ሰላም ሰላም በመላው ዓለም የምትገኙ ውድ የቻናላችን ቤተሰቦች እንደምን ሰንብታችኋል? በዛሬ መርሃ ግብራችን ስለ ደብረ ታቦር በዓል መንፈሳዊ መሰረታዊና ኦርቶዶክሳዊ አስተምሮ እንዳስሳለን። ለዚህ ቻናል አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ መርሃ ግብሮች በሚለቀቁበት ጊዜ ላይ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ማብራታችሁን አትዘንጉ። ትምህርቱ ለሌሎች እንዲደርስ ላይክ አድርገን እንጀምር። እስከ መርሃ ግብሩ ፍጻሜ ድረስ አብሮነታችሁ ኃይለን ሰናይ ቆይታ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሐዋርያዊት ስለሆነች ለሐዋርያዊ ተልእኳ የሚያገለግሏት ከፍተኛ ክብር ያላቸው በከፍተኛ መንፈሳዊ ስርዓት የምታከብራቸው ከጌታችን ኢየሱስ ክርስቶስ ነገረ ስጋዊ የማዳን ስራ ጋር የተገናኙ 9 አበይት በዓላትና 9 ንዑሳን በዓላት አሏት። ከነዚህም የጌታችን አበይት በዓላት አንዱ በየአመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል አንዱ ነው። የደብረ ታቦር በዓል ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየአመቱ በድምቀት ይከበራል። በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ላይ፣ በማርቆስ ወንጌል በምዕራፍ 9 ከቁጥር 1 ላይ እና በሉቃስ ወንጌል በምዕራፍ 9 ከቁጥር 28 ላይ በዚህ በዓል በተዋህዶ የከበረ አምላክ ሲሆን በፈቃዱ የሰውን ባህሪ ያለመለወጥ የተዋህደ ጌታ መለኮታዊ ክብሩ የተዋህደው ፍጹምነት ይነገርበታል። የነቢያትና የሐዋርያት ምስክርነትም ይተረጎምበታል። በባህላዊ ገጽታውም ይህ በዓል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምእመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ ገላጣ ማለት ነው። ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዚህ በደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት ብርሃን የታየበትና ድምጸ መለኮቱን የተሰማበት ዕለት ስለሆነ የብርሃን በዓል በመባል ይጠራል። በዚህ አስተምሮ በስድስተኛው ቀን 3ቱን ሐዋርያት ይዞ ወደ ተራራ ወጣ። ደብረ ታቦር የሁለት ቃላት ጥምር ሲሆን ደብር ማለት ተራራ፣ ታቦር ደግሞ በናዝሬት አካባቢ በሰማሪያ አውራጃ በገሊላ ወረዳ የሚገኝ የረጅም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከፍታው ከባህር ጠለል በላይ 572 ሜትር ያህል ነው። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ አስቀድሞ ልበ አምላክ ቅዱስ ዳዊት በመዝሙሩ ታቦርና አርሞኒየም በስምህ ደስ ይላቸዋል ብሎ ተናግሮ ነበር። በመዝሙር 88 ከቁጥር 12 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን በመግለጡ ተራሮቹ የፈጣሪያቸውን ተአምራት በማየታቸው የነቢያት ትንቢት ተፈጽሟል። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገውም በዚህ በታቦር ተራራ ላይ ነበር። በመጽሐፈ መሳፍንት በምዕራፍ 4 ከቁጥር 6 ላይ ተመዝግቦ እንደምናነበው የዚህም ታሪክ ምሳሌነቱ ባርቅ የጌታችን ሲሳራ ደግሞ ያጋንንት ምሳሌ ነው። ጌታችን በደብረ ታቦር ክብሩን በመግለጥ በአይሁድ እያደረ አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንት ድል የማድረጉ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤል ትንቢት ተናግሮበታል። ንጉሥ ሳኦልም ከሶስት ሰዎች ጋር ተገናኝቶበታል። በአንደኛ ሳሙኤል በምዕራፍ 10 ከቁጥር 3 ላይ ርዕሰ አበው አብርሃምና ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ አይተዋል። አባታችን ኖህም ይህንን ተራራ መካነ ብርሃን የብርሃን ቦታ ብሎ ጠርቶታል። የሐዲስ ኪዳን ወንጌል ጸሐፊያን ግን ረጅም ተራራ ቅዱስ ተራራ ከማለት በስተቀር የታቦር ተራራ ብለው ስሙን አልጠቀሱትም። ሆኖም ግን
ኢየሱስ ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህም ተራራ ስም ታቦር መሆኑን ሐዋርያት በሲኖዶሳቸው ገልጠዋል። በትውፊትም ይታወቃል። ኢትዮጵያዊው ሊቅ ቅዱስ ያሬድም ይህንን ረጅም ተራራ ደብረ ታቦር እያለ በድጓው ላይ አስፍቶ ጽፏል። ጌታችን ኢየሱስ ክርስቶስ ሰው የሆነ አምላክ ነው። ሰው የሆነ ጌታ ነው። ሰው የሆነ ንጉሥ ነው። ጌትነቱና ንግስናው በጸጋ እንደከበሩ ቅዱሳንና በኃላፊ ስልጣን እንደተሾሙ ምድራውያን ነገስታት በጊዜ የሚገደብ ሰጭና ከልካይ ያለበት አይደለም። አምላክነትህ፣ ጌትነትህ፣ ንግስናህ የባህሪ ገንዘቡ ነው። ከማንም አልተቀበለው፣ ማንም አይወስድበትም። የድህነታችን መሰረቱም የጌታችን ፍጹም አምላክ ፍጹም ሰው መሆኑ ነው። ልበ አምላክ ቅዱስ ዳዊት ክቡር ዳዊት በመዝሙሩ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር እያለ ሲናገር እንሰማዋለን። ማለት እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ ብሎ በመዝሙር 72 ከቁጥር 12 ላይ ሲናገር የምንሰማው ለዚሁ ነው ማለት ነው። ማእከለ ምድር በተባለች በቀራኒዮ ሰው የሆነ አምላክ ኢየሱስ ክርስቶስ በመስቀሉ ቤዛነት ዓለምን ሁሉ አድኗልና የጌታችን ነገረ ተዋህዶ ለብዙዎች ለማመንና ለመረዳት ይከብዳቸዋል። ፊቱም እንደ ፀሐይ ብሩህ ሆነ፣ ልብሱም እንደ በረዶ ጸዓዳ ሆነ። ይህ ሁሉ ነገረ ተዋህዶን እንዲረዱ የተደረገ መገለጥ ነው ማለት ነው። ሰውነቱን አልካዱም፣ አምላክነቱን ግን ተጠራጥረው ነበርና አምላክነቱን ከሰውነቱ አዋህዶ ነገረ ተዋህዶን ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በሰላሳ ሁለት ዓመቱ ከስድስት ወር ከአስራ ሶስት ቀን በዘመነ ማቴዎስ በወርሃ ነሐሴ በዕለተ እሁድ በደብረ ታቦር ብርሃኑ መለኮቱን ገልጧል። ቅዱስ መጽሐፍ ስለ ጌታችን ብርሃንነት በዓለም ሳለሁ የዓለም ብርሃን ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ፣ እኔ ዓለም ብርሃን ነኝ፣ በሞት ጥላ መካከል ላሉ ብርሃን ወጣላቸው እንዳለ ፀሐይ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የአይን ብርሃን፣ የህይወት ብርሃን የሆነውን ብርሃኑን ገለጠ። ፀሐይና ጨረቃ ከዋክብትም ብርሃን ያለበሰ እርሱ ነው። ለመላእክት፣ ለጻድቃን፣ ለቅዱሳን ሁሉ የጽድቅ ብርሃንን ያደለ የማይጠፋ ብርሃን እርሱ ነው። ለእርሱ ብርሃንነት ሊቀ ነቢያት ሙሴ ከተራራው በወረደ ጊዜ የእስራኤል ዓይን የበዘበዘ ገጸ ብርሃን ምሳሌ ሊሆን አይችልም። እርሱ የብርሃን መገኛ፣ ለቅዱሳን ብርሃንን የሚሰጥ የብርሃናት አምላክ፣ ሙሴን ብሩህ ያደረገ፣ ለአባ አትናቴዎስም ብርሂት እጅን የሰጠ ነው እንጂ በቅዱሱ ተራራ ማደሪያውን ያደረገ አምላክ በዚህ ተራራ ብርሃነ መለኮቱን ገለጠ። ቅዱስ ማቴዎስ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ሲል የክርስቶስ ፊቱ እንደ ፀሐይ የበራው የብርሃኑ ኃይል ያንጸባረቀው የብሉይ ኪዳን መሪ እንደነበረው እንደ ሙሴ ፊት ብርሃን ያለ አይደለም። ሙሴ ከሲና ተራራ ሲወርድ የፊቱ ቆዳ አንጸባረቀ። አሮንና እስራኤልም ይህንን ስላዩ ወደ እሱ ይቀርቡ ዘንድ ፈሩ፣ ተሸፈን እያሉም ጮሁ። ሙሴ እግዚአብሔር ያዘዘውን ለእነርሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛ ያደረገ ይላል በዘጸአት በምዕራፍ 34 ከቁጥር 29 እስከ 30 ባለው ክፍል ላይ ማለት ነው። የሙሴ የጸጋ ነው፣ የክርስቶስ ግን የባህሪ ነው። እንዲሁም ብሩህ ደመና ጋረዳቸው ያለው በሲና እንደታየው ያለ አይደለም። በታቦር የታየው ብሩህ ደመና ነበር። በደብረ ሲና የተገለጠ የፍጡር የሙሴ ክብር ነበር። በደብረ ታቦር የተገለጠ ግን የሕያው ባህሪ የክርስቶስ ክብር ነው ማለት ነው። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታየዋቸው። መጽሐፍ ቅዱስ ሙሴና ኤልያስ ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገሩ
ለቅዱሳን ሐዋርያት እንደታያቸው ይነግረናል እንጂ የተነጋገሩት ዝርዝር ነገሩን አላስቀመጠልንም። በማቴዎስ ወንጌል በምዕራፍ 17 ከቁጥር 3 ላይ ኦርቶዶክሳውያን ሊቃውንት በትውፊት የከበሩ ናቸውና ከቅዱሳን ሐዋርያት በቃል የተማሩትን የሙሴና የኤልያስ ምስክርነትን አቆይተውልናልና ከሞተ ብዙ ዘመን የሆነውን ሙሴን ከመቃብር አስነስቶ ቀጥሎም በእሳት ሰረገላ ያረገውን በብሔረ ሕያዋን የሚኖረውን ኤልያስን ወደ ደብረ ታቦር እንዲመጡ ያደረገ ምክንያት እርሱ የባህሪ አምላክ መሆኑን እንዲመሰክሩ ነው። ሊቀ ነቢያት ሙሴ ከመቃብር የእኔ ፈጣሪ እንዴት ሙሴ ይሉሃል? የሙሴ ፈጣሪ እግዚአብሔር ይበልሁ እንጂ ብሎ ስለ ጌታችን አምላክነት ምስክርነት ሰጥተዋል። ነቢዩ ኤልያስም ደግሞ ከብሔረ ሕያዋን መጥቶ እኔ ሰማይ ዝናብ እንዳይሰጥ ብለጉም እሳት ባዘንብ እስራኤልን ከክፋታቸው ማዳን የማይቻለኝ ነኝ፣ እንዴት የእኔም ፈጣሪ ኤልያስ ነህ ይሉሃል? የኤልያስ ፈጣሪ ነህ ይበልሁ እንጂ በማለት የባህሪ አምላክነቱን በደብረ ታቦር መስክሯል። ሐዋርያቱ አንዳንዱ መጥምቅ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ ብለውት ነበርና በማቴዎስ ወንጌል በምዕራፍ 16 ቁጥር 14 ላይ ሊቀ ነቢያት ሙሴ ከሕግ ከኦሪት፣ ነቢዩ ኤልያስ ደግሞ ከታላቅ ነቢያት የተመረጡበት ሌላው ምክንያት ለሙሴ ጀርባዬን ታያለ ፊቴን ግን አታይም ተብሎ ነበርና ነው። እግዚአብሔር አምላክ በዘመነ ኦሪት ከሙሴ ጋር ቃል በቃል በደመና በሚነጋገርበት ጊዜ ነቢዩ ሙሴ ጌትነትህን፣ ባህሪህን ግለጥልኝ ሲል እግዚአብሔርን ተማጽኖ ነበር። እግዚአብሔር ለሙሴ በባህሪዬ ፊቴን አይቶ የሚድን የለምና ፊቴን ማየት አይቻልህም፣ እኔ በምገልጽልህ ቦታ ዋሻ አለና በብርሃን ሰረገላ ሆኜ እስካልፍ ድረስ በዋሻው ውስጥ ቆመህ ታየኛለህ። በባህርዬ አይተህ ደንግጠህ እንዳትሞት በብርሃን ሰረገላ ሆኜ እስካልፍ ድረስ ቀዳዳ ባለው ዋሻ እሰውርሃለሁ። በብርሃን ሰረገላ ሆኜ ካለፍኩ በኋላ እጄን አንስቼ ከወደ ኋላዬ ታየኛለህ እንጂ በባህርዬ ግን ፊቴን ማየት አይቻልህም የሚል ምላሽ ሰጥቶስ ነበር። በዘጸአት ምዕራፍ 33 ከቁጥር 13 እስከ 23 ባለው ክፍል ላይ ይህን በፊት የሚሄድ ሰው ኋላው እንጂ ፊቱ እንደማይታይ ጌታም በባህሪው አለመገለጡ ያስረዳል። ሚስጥሩ 5500 ዘመን ሲፈጸም አምላክ ሰው ሆኖ ስጋ ለብሶ በደብረ ታቦር በባህሪው እስኪገለጥለት ድረስ ሙሴ በመቃብር ተወስኖ እንደሚቆይ ያጠይቃል። በእግዚአብሔር ድንቅ ስራ ከሙታን ተነስቶ ከዘመናት በፊት የተመኘውን የአምላኩን ፊት ለማየት የታደለው ሊቀ ነቢያት ሙሴ የተወለደውም በዚህች ዕለት ነው። ነቢዩ ኤልያስም በኋላኛው ዘመን ምስክሬ ትሆናለህ የተባለውም ትንቢትም በዚህ ዕለት ተፈጸመ። ስለምን ሁለቱ ከነቢያት ሶስቱ ከሐዋርያት አመጣ ቢሉ ደብረ ታቦር የቤተ ክርስቲያን ምሳሌ መሆኗን ሲያስረዳ ነው። በቤተ ክርስቲያን ነቢያት ያስተመሩት ብሉይ ኪዳንና ሐዋርያት የሰበኩት አዲስ ኪዳን ይነገራሉና በደብረ ታቦር ነቢያትም ሐዋርያትም እንደተገኙ ሁሉ ዛሬ በቤተ ክርስቲያን ብሉይና አዲስ ኪዳን ይሰበክባታል። ስርዓተ ቅዳሴ በሚፈጽሙ ልዑካን አምስት መሆናቸው በደብረ ታቦር የተገኙ ሙሴን፣ ኤልያስን፣ ጴጥሮስን፣ ያዕቆብን፣ ዮሐንስን ያስታውሱናል። ዘወትር በቤተ መቅደሱ የሚፈተተው ቅዱስ ሥጋውና ክቡር ደሙ ደግሞ በደብረ ታቦር ብርሃነ መለኮቱ የገለጠውን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን አንድም ደብረ ታቦር የመንግሥተ ሰማያት ምሳሌ መሆኑ በሕግ በስርዓት ያገቡ ሰዎች በንጽህና በድንግልና በምንኩስና የአምላካቸውን ፍቃድ የሚፈጽሙ መናንያን ባህታውያን መነኮሳት አንድ ሆነው መንግሥተ ሰማያትን እንደሚወርሷት ለማጠየቅ ከሕጋውያን ሙሴን ከደናግል ደግሞ ኤልያስን አመጣ። ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ተራራ አብረው እንዲገኙ ያደረገው ደቀ መዛሙርቱ ሙሴ ነው ወይም ኤልያስ ነው በማለት
ሲጠራጠሩ እንዳይኖሩ መለኮታዊ ትምህርት ለመስጠት አስቡ ነው። ጴጥሮስም በዚህ መሆን ለኛ መልካም ነው አለ። በዚህ ሰዓት ሶስቱ ሐዋርያት ማለትም ጴጥሮስና ከነርሱ ጋር የነበሩት እንቅልፍ ከበዳቸው። ነቅተው ግን ክብሩንና ከእርሱ ጋር ቆሞ የነበሩትን ሁለት ሰዎች አዩ። በሉቃስ ወንጌል በምዕራፍ 9 ከቁጥር 32 ላይ ቅዱስ ጴጥሮስም ይህንን ሚስጥረ መለኮት ማለትም የጌታ በብርሃነ መለኮት ማሸብረቅና ልብሶቹ እንደበረዶ ነጭ መሆን እንደዚሁም የነዚህ የቅዱሳን የነቢያት መምጣትና ከጌታችን ጋር መነጋገራቸውን ከሰማ በኋላ ጌታ ሆይ በዚህ መኖር ለኛ መልካም ነው አለ። ቅዱሳን ነቢያቱ የወትሮ ስራቸው እየሰሩ ማለትም ሙሴ ደመና እየጋረደ መና እያወረደ ባህር እየከፈለ ጠላት እያስገደለ ኤልያስም ሰማይ እየለጎመ እሳት እያዘነመ ዝናብ እያስቆመ አንተም አምላካዊ የማዳን ስራህን እየሰራ ገቢረ ተአምራትንም እያሳየ በዚህ በተቀደሰ ቦታ በደብረ ታቦር መኖር ለኛ እጅግ መልካም ነው። አምላካዊ ፈቃድህ እስከሆነ በዚህ ተራራ ላይ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳስ እንስራ ብሎ መጠየቁን እንረዳለን። ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው ሲል መናገሩም ጌታችን በተአምራቱ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ሲታመሙ እየፈወሳቸው፣ ሲሞቱ እያስነሳቸው፣ ሙሴም እንደ ቀደመው ደመና እየጋረደ መና እያወረደ ባህር እየከፈለ ጠላት እየገደለ ኤልያስም ደግሞ ሰማይ እየለጎመ እሳት እያዘነበ ዝናብ እያቆመ በደብረ ታቦር ለመኖር መሻቱን ያመለክታል። ዳግመኛም ሶስት ጎጆ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ በማለት የእርሱንና የሁለቱ ሐዋርያትን ጎጆ ሳይጠቅስ አርቆ መናገሩ በአንድ በኩል ትህትናውን ማለትም ለእኛ ሳይል፣ በሌላ በኩል ደግሞ ለእኛ ሳይል ነቢያቱን አስቀድሞ ባልንጀሮቹ ሐዋርያትን አለመጥቀሱ እንደዚሁ ከጌታችን ጋር ለመኖር ያለውን ተስፋ ሲያመለክት ነው ማለት ነው። በሌላ በኩል ደግሞ የቅዱስ ጴጥሮስ ድክመት ማለትም የክርስቶስን አምላክነት በሚገባ አለመረዳቱን ያሳየናል። ጌታችን በተራራ ላይ በሰው ሰራሽ ቤት ይኖር ዘንድ ጠይቆታልና ጌታችንም ሐዋርያቱን ወደ ተራራው የወሰዳቸው ብርሃነ መለኮቱን ሊገልጥላቸው እንጂ በዚያ ለመኖር አልነበረምና ቅዱስ ሉቃስ ጴጥሮስ በደብረ ታቦር የተናገረውን የሚለውንም አያውቅም ነበር በማለት ገልጦታል። ከደመናም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ቅዱስ ጴጥሮስም ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። ከደመናውም ልመለክበት የወደድኩት ለምስጢረ ተዋህዶ የመረጥኩት የምወልደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። በዚህም የስላሴ ምስጢር ለዓለም ለሶስተኛ ጊዜ ተገለጠ። እግዚአብሔር አብ ደመናን ተመስሎ የምወልደው ልጄ ይህ ነው እያለ እግዚአብሔር ወልድ ስጋን ተዋህዶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ እግዚአብሔር መንፈስ ቅዱስ በነጭ ደመና ተመስሎ ተገልጠዋል። ስለዚህ በደብረ ታቦር ጌታችን ብርሃነ መለኮቱን ክብረ መንግስቱን የገለጠበት እንዲሁም የስላሴ አንድነትና ሶስትነት የተገለጠበት ብላ ቅድስት ቤተ ክርስቲያናችን ታስተምራለች። የደብረ ታቦር በዓል ከዘጠኙ የጌታችን አበይት በዓላት አንዱ ስለሆነ በቤተ ክርስቲያናችንም ከዋዜማው ጀምሮ እስከ በዓሉ ፍጻሜ ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድም ስለ በዓሉ የደረሰው ታማኞችህ ነቢያት በሙሴና በኤልያስ ፊት የባህሪ ልጅነትህ መሰከርሁልህ የሚለው መዝሙር በመዘመር ለበዓሉ ልዩ ድምቀት ተሰጥቶት ይውላል። የአብነት ተማሪዎች እንደ ቅዱሳን ሐዋርያት ትምህርት ሃይማኖትን የሚማሩ ናቸውና ለሐዋርያት ነገረ መለኮቱን የገለጠ አምላክ እንዲገልጥላቸው በበዓለ ደብረ ታቦር በተለየ ድምቀት ያከብሩታል። ጌታችን ብርሃነ መለኮቱን ሲገልጥ ነጎድጓዳማ ድምፅ መሰማቱ የብርሃን ጎርፍ መውረዱን
በማሰብ በሀገራችን በኢትዮጵያ ያሉ ወጣቶች የነጎድጓድ ምሳሌ አድርገው ጅራፍ በማጮ የብርሃን ጎርፍ ምሳሌ አድርገው ችቦ በማብራት ያከብሩታል። አባቶቻችንም ቀደምት ኢትዮጵያውያን ሃይማኖታዊ በዓላትን በትምህርት ከማስተላለፍ ባሻገር ምሳሌነታቸው በባህላችን ውስጥ እንድንይዘው በማድረግ ሃይማኖታዊ አስተምሮ ለሁሉም የህብረተሰቡ ክፍል እንዲገለጽ ያደርጋሉ። ይህም የማይረዱ ሰዎች ግን ሃይማኖታዊ አስተምሮን በባህላዊ ጨዋታ በመተካት በበዓለ ደብረ ታቦር በቤተ ክርስቲያን መሰረታዊውን ነገረ ተዋህዶ ከማስረዳት ይልቅ ስለ ባህል በመጨነቅ ጊዜያቸውን ያሳልፋሉ። ለቤተ ክርስቲያን በዓለ ደብረ ታቦር በዋነኛነት የነገረ ተዋህዶ ማሳያ እንጂ የባህል ትርኢት ማሳያ ቀን አይደለም። ሃይማኖታዊ ባህል የሚያስፈልገው ለሃይማኖተኛ ህዝብ መሆኑ መዘንጋትም አያስፈልግም። ሃይማኖተኛ ህዝብ ከምንም በላይ መሰረተ እምነቱን ጠንቅቆ ሊያውቅ ከመንፍቅናም ቅሰጣ ሊጠበቅ ይገባል። እኛም በበዓሉ ስናከብር በምስጋና በመዘመር እንጂ ሌሎች ሃይማኖታዊ መሰረት የሌላቸውን ባህላዊ ነገሮችን ብቻ በማተኮር መሆን የለበትም። በአጠቃላይ በወንጌሉ ያመንን በስሙ የተጠመቅን እኛ ክርስቲያኖች በደብረ ታቦር የደብረ ታቦርን በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለው በደብረ ታቦር በምትመሰለው በቅድስት ቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያናችንን ሕግና ስርዓት አክብረን በምግባር በትሩፋት አጊጠን ሕገ ተፋቅሮን አስቀድመን መኖር በስጋውያን መከራ ወይም ድካም መስሎ ቢታየንም ፍጻሜው ግን ዘላለማዊ ሕይወት ስለሆነ በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችን መሆኑን ማወቅ መንፈሳዊ ጥበብ መሆኑን መገንዘብ ይኖርብናል። ለቅዱሳን ሐዋርያት ነገረ ተዋህዶን በታቦር ተራራ የገለጠ ነቢያት ሐዋርያት የመሰከሩለት የጥበቡ ጸጋ ብዛት የማይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ተዋህዶን አውቀን ተረድተን ለሌሎች የምናስረዳበትን ጥበብ መንፈሳዊን ይግለጥልን። አሜን። የዛሬ መርሃ ግብራችን በዚህ አበቃን። በመርሃ ግብሩ ብዙ እንደገበያችሁ ባለሙሉ ተስፋ ነን። መርሃ ግብሩን ከወደዳችሁት ለሌሎች እንዲደርስ ላይክ ማድረጋችንን አንርሳ። በቀጣይ በሌላ በአዲስ መርሃ ግብር እስክንገናኝ ቸርን ሰንብት። አሜን።